ሶሻል ሚዲያ አንቀጥቀጥ የተባለ ዘመቻ በትዊተር ተካሄደ ዜጎች በሳይበር ዘመቻቸው ነጩ ወያኔ ሲሉ ብሊንከንን ሲያወግዙ አለም ወደ ቀልቦ እንዲመለስ የፍትህ ያለ ብለዋል ግብፅ በሩሲያ ላይ ያላትን ኩርፊያ ይፋ አደረገች ሩሲያ በስምታ ውስጥ ሆና የግብፅና ሱዳን በአዲስ መንገድ ያሰቡትን ኢትዮጵያን የማፍረስ ሴራ እየታዘበች መሆኑ ይፋ ሆኗል ግብፅና አረቡን ያሸበረው ኢትዮጵያ ከቱርክ ገዛችው የተባለውን በርካታ የሰው አልባ ድሮኖችን ተከትሎ ምላሽ ተሰጠ የቱርኩ አሸባሪ የፌቱላ ስብስብም ኢትዮጵያ መግባቱ ተገልጿል የተከበራችሁ በአለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መተናል ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን በቅድሚያ ዜጎች በሳይበር ዘመቻቸው ነጩ ወያኔ ሲሉ ብሊንከንን ማውገዛቸውን አለም ወደ ቀልቦ እንዲመለስ የፍትህ ያለ ስለመባሉ መረጃ ይዘናል ቀጥለን ደግሞ የተበላሸውን የግብጽና የሩሲያ ግንኙነት እናገኛለን ግብጽ ወደ ትግራይ ለመግባት ያሰበችበትን መንገድ እንደዚሁም የሩሲያን ረጅም እጅ አስመልክቶ የያዝ ነው መረጃ አለ በመጨረሻም ቱርክ ለኢትዮጵያ ሰራዊት ግልጋሎት ይውላል የተባሉ ሰው አልባ አውሮፕላኖችን እያቀረበች ነው መባሉን እንደዚሁም በቱርክ መንግስት አሸባሪ የተባለው ድርጅት ኢትዮጵያ ስለ መግባቱ የያዝ ነው መረጃ አለ ታዲያ እናንተም መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሆኖ እያልን ወደ መረጃዎቹ እንሄዳለን ከዚህ ቀደም ታይቶ በማይታወቅ ደረጃ አለም ኢትዮጵያ ላይ የያዘውን ያልተገባና ሚዛናዊነት እየጎደለው አቋሙን እንዲያስተካክል የውጭ ሀገር መንግስታት እያደረጉ ያሉትን ቅጥያጣ ጫናና ጣልቃ ገብነቶች በተጨማሪም ህጻናትን ለውትድርና እየተጠቀመ ባለው የህዋት ቡድን ላይ ጫና እንዲደረግ የሚጠይቅ የትዊተር ዘመቻ አካሂደዋል በተለይም አንቶኒ ብሊንከን ነጭ ወያኔ በሚል ክፉኛ ተንኳሰዋል ሊንዳ ቶማስም በተመሳሳይ ተወግዘዋል እኛም ይህንን ጉዳይ ለመጠናችን ቀዳሚ አድርገነዋል። በመላው ዓለም የሚገኙ ኢትዮጵያውያን የቲዩተር ዘመቻው በተለይም አሸባሪ ህዋት እያደረገ ያለውን ትንቆሳና ህፃናት ለውትድርና መጠቀሙ የህፃናት መብቶችንና ዓለም አቀፍ ድንጋጌዎችን የሚጣረስ በመሆኑ ዓለም አቀፉ ማህበረሰብ እንዲያወግዘው የሚጠይቅ ነው ይህን ከፍተኛ ወንጀል እንደ መልካም አድርገው የዓለም አቀፍ ሚዲያዎች የህፃናቱን ምስል አስደግፈው መዘገባቸው የሚታወስ ነው የአሸባሪ ቡድን አልደገፋቸውኝም በሚል በርካታ ንጹሐንን ማረዱ መረሸኑና አስሮ እያሰቃየ እንደሚገኝ ከበቂ በላይ መረጃ ቢኖርም እኚሁ የተንሸዋረረ አቋም የያዙ ሀገራትና አለም አቀፍ ተቋማት ዝምታን መምረጣቸው እጅግ አነጋጋሪ ሆኗል በዚህ ዘመቻ ይህ ጉዳይ እጅግ ጎልቶ የወጣ ሆኗል ትህነግ እየፈጸመ ያለውን የሰብአዊ መብት ጥሰትና ትንቆሳ በአስቸኳይ ያቆም ዘንድ አለም አቀፍ ማህበረሰብ ጫና እንዲያሳድርም በዘመቻው ተጠይቋል አለም አቀፍ ሚዲያው ሰዎችም በትግራይ ስላለው ግጭት እያቀረቡት ያለው መረጃ በእውነታ ላይ ያልተመሰረተ መሆኑንም የዘመቻው ተሳታፊዎች አንስተዋል ወዳጅ እያለች የምትጠራው አሜሪካም በኢትዮጵያ ጉዳይ ላይ የያዘችው አቋምና በውስጥ ጉዳይ ላይ እያደረገች ያለው ጣልቃ ገብነት አግባብነት የሌለውና አሸባሪውን ቡድን የሚደግፍ ነው በሚል የዘመቻው ተሳታፊዎች ተቃውሟቸውን ገልጸዋል አሜሪካ በአለም ላይ አሸባሪ ከሚባሉ አካላት ጋር ግንኙነትን እንደማታደርግ ሁሉ ከትህነግ አሸባሪ ቡድን ጋር ጋር በቀጥታም ሆነ በተዘዋዋሪ ገጥማ ኢትዮጵያ ላይ እያደረገች ያለው ዘመቻ በእጅጉ ተወግዟል በተለይም አይሁዳዊው የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኢትዮጵያ ላይ የያዙት አቋም እየለየለት ሚዛን እየሳተ አንዳንዶች እንደሚሉት የአሸባሪው ቡድን አባል እስከ መምሰል እየደረሰ ስራቸውን ሁሉ ትተው በወያኔ ጉዳይ የተጠመዱ ሆነው መታየታቸውን በቃላት ብቻ ሳይሆን በምስልም አስደግፈው የዘመቻው ተሳታፊዎች አኮስሰዋቸዋል ምዕራባውያን አሸባሪው ህዋት ከፊት ለጦርነት ያስ ያሳለፋቸው ህጻናት ጉዳይ ግድ ሳይሰጣቸው ባላየ ማለፋቸው ተገቢነት እንደሌለውም በስፋት መጠቀሱን ተከትሎ አንዳንድ አፍሪካን ተኮር ሚዲያዎች ድርጊቱን በማውገዝ ኮንነው ጽፈዋል ይህ ዘመቻም ኢትዮጵያን ደግፎ ከዘመተው የትዊተር ዘመቻ ቀዳሚው ለመሆን ችሏል በዚህ ዘመቻ ላይ የተሳተፋችሁም ያልተሳተፋችሁም መስጋና ይገባችኋልን እንላለን አስተያየታችሁ አይለየን እያለን እንቀጥላለን በሁለተኛው የምጥናችን መረጃ ግብጽ ሳታስበው ከግርግዳ ጋር እየተጋጨች መሆኑን እናገኛለን የግብጽ መንግስት ሩሲያ ከዳችን በሚል እያላዘነ መሆኑ የአረቡ አለም ሚዲያዎች እየተቀባበሉት ይገኛሉ በተለይም ደግሞ አልሞኒተር በዛሬው ዘገባው ግብጽ ከዳሴ ግድብ ጋር በተያያዘ ከሩሲያ ጋር ያላትን ግንኙነት ማጤን አለባት ሲል ተደምቷል በታላቁ የኢትዮጵያ ህዳሴ ግድብ ላይ ሞስኮ የግብጽን አቋም መደገፍ አልቻለችም ያለው ዘገባው ከዚህ በፊት በካይሮ አጋ ተወዳዳሪነት የምትታየው ሩሲያ ዛሬ ላይ ከኢትዮጵያ ጎን በመቆሟ ግብጽ ከሩሲያ ጋር ያላትን ግንኙነት እንደገና ለመገምገም መታሰቡን ዘገባው አሳይቷል በጸጥታው ምክር ቤት ውስጥ በቋሚነት የምክር ቤት አባል ያልሆነችው ቱኒዚያ ከግድቡ ና መሙላት ላይ ህጋዊ አስገዳጅ ስምምነት በስድስት ወር ጊዜ ውስጥ እስኪደረስ ድረስ ኢትዮጵያ እየተካሄደ ያለውን ሁለተኛውን የግድቡን የውሃ ማጠራቅም እንድታቆም ረቂቄ ውሳኔ ሀሳብ አቅርባለች ብሎ ነበር በዚህም ግብጽ ሩሲያና ሌሎች አጋሮች ግድቡ ላይ የህልውና ስጋት ነው ብላ ለምትመለከተው ካይሮ ድጋፋቸውን ያሳያሉ ተብሎ ይጠበቃል በምክር ቤቱ የሩሲያ ተወካይ ምናልባትም ከካይሮ የበለጠ ሚዛናዊ በሆኑ መግለጫ ግድቡ ለኢትዮጵያ ያለውን ፖለቲካዊና ማህበራዊ ኢኮኖሚያዊ ጠቀሜታ እውቅና ሰጠ ሲሉ ከሰዋል በዚህም ምክንያት ከሞስኮው ጋር ግንኙነት ማቆም አለብን ብለዋል ሲል አልሞኒተር ዘግቧል የሁለተኛ ዙር ሙሌትን ተከትሎ ካይሮ ምን እንደምታስብ የሚገመት ነው አጋጣሚው የኢትዮ ሩሲያ ትብብር አደበዘዘባቸው እንጂ ስለ ራሺያ አሁንም ብዙ እየጮሁ ነው የግድቡን ፋይል ያለ መፍትሄ አስቀረችን ይላሉ የሩሲያ ኢትዮጵያ ወዳጅነትን ከጥንት እያጣቀሱ የችግር ወቅት ወዳጅነቷን እያወሱ ፍ ኔሽን ጣሊያንን በመቃወም ሞስኮ የኢትዮጵያ ብቸኛ ደጋፊ እንደነበረችም እንዲሁ ዘርዝረዋል በዘመን ደርግ የነበራትን አበርክቶ እንዲሁም ከሶቪየት መፍረስ ጋር የላላው ትስስር ሩሲያ በፑቲን ዳግም ስትጎለብት የአዲስ አበባና ሞስኮ ወዳጅነት እንደገና ህዳሴ ማድረጉን በቁጭት ይናገራሉ አሁን በትግራይ ክልል ከተፈጠረው ነገር ጋር በማያያዝ ካይሮ ኢትዮጵያን ለማ መፍረስ እየሰራችም ትገኛለች የኢትዮጵያን መፍረስ በጉጉት የሚጠብቁ ግብፃዊያን ጸሀፍት እንደ አሸን የበዛ ጽሁፍ አጋርተዋል በስተ ሰሜን የኢትዮጵያ ፌዴራል መንግስት የማያዘው ግዛት ወይም ምድር ልናገኝ ነው የሚለውን ለአብነት መጥቀስ ይቻላል ይህን ያለው ግብፃዊ ትግራይ እንደ ኤርትራ የራሷን መንግስት ልታቋቁም ትችላለች ይላል በአንድ በኩል እጃችንን ለመስደድ በሌላ በኩል ደግሞ የናይል ገባር የሆነውን የተገዜ ወንዝ እናገኝበታለን የሚቀነስብንን እናካከስ በታለን ወዘተ እያለ ይገኛል በሱዳን በኩል ወታደር ምዝገባ መጀመሩን የሚነዙም ነበሩ ከቀናት በፊት ግድቡ የኛ ነው በማለት አይናችንን የሳበው የሳውዲው አረብ ኒውስ ገጽ ቀርበን ስንከተለው አረባዊ ለቅሶን ጀምሯል የአረብ ሀገራት በአንድነት ከመቆም ይልቅ ሲነታረኩ የውሃ ገመዳቸው ሊቆረጥ ነው ማለቱን ተያይዞታል ኩርፊያና ተስፋ መቁረጥ የተጫናቸው የካይሮ ልሂቃን በበኩላቸው ትላንትና ከትላንት በስቲያ እስራኤልን እናሳምን ሲሉ ነበር ዛሬ ላይ ደግሞ ወደ ኢራን ከኢራን እንዳንወዳጅ ምክንያት የሆኑን የአረብ ሊግ ሀገራት አልፈየዱንም በዚህ ወቅት ከቴራንም ቢሆን የሚበጅ ነገር ከተገኘ እንሞክር እያሉ ይገኛሉ በሌላ በኩል በርካታ ገብፃዊ ጻፍት በጉጉት እየለፈፉት የሚገኘው ምክረ ሰይጣን ደግሞ ሱዳንና ገብጽ ከዚህ ከትግራይ ግጭት ውጭ ምን ድል ሊመጣላቸው ነው የሚጠብቁት የሚል ነው በግጭቱ ውስጥ እጃቸውን እንዲያስገቡም ውጥወታቸውን አበርትተውታል በዚህ ሁሉ ውስጥ ግን አድፍጣ ያለችውን ሩሲያ እየነካኳት ስለሆነ ለኢትዮጵያ ህዝብም አያሳስብም እንላለን ዘገባው የአልሞኒተርና ና አባይ ነው ወደ ቀጣይ መረጃችን ስንሄድ ደግሞ ቱርክን እናገኛለን ሰሞኑን በግብጽና በአረብ ሚዲያዎች የሚወጡ መረጃዎች የአባይ ተፋሰስ ሀገሮች በኢትዮጵያ ምን ያህል እየተሳቀቁ መሆኑን ያሳዩ ሆነዋል በእነዚህ ሚዲያዎች የኢትዮጵያ መንግስት ለትግራይ ጦርነት አሊያም ደግሞ ህዳሴውን ለመጠበቅ ገዛችው እየተባለው የሚናፈሰው ዘመናዊ መሳሪያዎችን አስመልክቶ የተጣራ መረጃን አስመልክተን የደረሰንን መረጃ የምጥናችን የመጨረሻው አድርገ ነዋል የግብፅ የስለላ ተቋምን ምንጭ ጠቅሶ ቱርኪ ኒውስ የተባለ ሚዲያ ቱርክ የኢትዮጵያን ወታደራዊ ኃይል ለማዘመን አስር ድሮኖችን በተራዘመ ጊዜ በሚከፈል ብድር መልክ መሸጧን ዘግበዋል ከቱርኪያ ኒውስ መረጃ ወሰድን እያሉ የአረብ ሚዲያዎች መረጃውን እየተቀባበሉት ነው ዛሬ ታዲያ ቱርክ ለኢትዮጵያ ሰራዊት ግልጋሎት ይውላሉ የተባሉ ሰው አልባ አውሮፕላኖችን ወይም ድሮኖችን እያቀረበች ነው መባሉን በኢትዮጵያ የቱርክ ኤምባሲ ሀሰት ነው ሲል አስተባበለ ከሰሞኑ የኢትዮጵያ መንግስት በትግራይ ኃይሎች ላይ ለሚያካሂደው ወታደራዊ ዘመቻ የሚያገለግሉ ቱርክ ሰራሽ ድሮኖች ወደ ሌላ ሀገር ውስጥ አስገብቷል የሚሉ ሪፖርቶች በማህበራዊ ሚዲያዎች ላይ በስፋት መሰራጨታቸውን ተከትሎ ነው ኢምባሲው ምላሽ የሰጠው ኢምባሲው በትዊተር ገጹ ላይ እንዳሰፈረው በማህበራዊ ሚዲያዎች ላይ ቱርክ ለኢትዮጵያ መንግስት ድሮኖችን እያቀረበች ነው በሚል የሚሰራጨው መረጃ ያሰት ነው ብሏል በትግራይ በተካሄደው ወታደራዊ ዘመቻ ላይ የኢትዮጵያ ጦር ኃይል ሰዋል በአውሮፕላኖችን በመጠቀም የተለያዩ ተልእኮዎችን ማካሄዱን ከዚህ በፊት መገለጹ ይታወሳል ቱርክ ከኢትዮጵያ ጋር ሰፊ ኢኮኖሚያዊ ትስስር ያላት ሀገር ስትሆን በወታደራዊ መስክ ስላላቸው ግንኙነት ግን በስፋት የሚታወቅ ነገር የለም ለዚህም ነው ግብፅና ሱዳኖች ተረብሸው ጉዳዩን እያስተጋቡት የሚገኙት በእርግጥ ግዢው ተፈጽሞ ከሆነ ጥቅም ላይ ሊውል የሚችለው ጁንታው የህወት ስብስብ ላይ ነው ይህ በእንዲህ እንዳለ ከአምስት አመት በፊት ቱርክ ውስጥ በመንግስት ላይ ተሞክሮ የከሸፈውን መፈንቅለ መንግስት አምስተኛ አመት ለማሰብ በኢትዮጵያ የቱርክ አምባሳደር ከቱርክ ተቋማትና በኢትዮጵያ ከሚገኙ ዲፕሎማቲክ ሚሽኖች ጋር ሐሙስ ዕለት መወያየታቸውን አናዱሉ የዜና ወኪል ዘግቧል በኢትዮጵያ የቱርክ አምባሳደር የአፕራክ አለፕ በዚሁ ስነ ላይ እንዳሉት ኢትዮጵያና ቱርክ የሁለትዮሽ ግንኙነታቸውን እያጠናከሩ ይገኛሉ ፖለቲካዊ ግንኙነታችን ጥሩ ነው የንግድ ግንኙነቱ መጠናከር አለበት በዚህ ላይም እየሰራን ነው ኢትዮጵያና ቱርክ ወዳጅ ሀገራት ናቸው ወዳጅ ሆነውም ይቀጥላሉ ስለማለታቸው የቱርኩ አናዱሉ ዘግቧል በኢትዮጵያ የቱ ክ አምባሳደር ጨምረው በቱርክ መንግስት አሸባሪ የተባለውን የፌቱላ ጉላን ድርጅት የጸጥታ ስጋት እንዳይፈጥር አንካራና አዲስ አበባ በጥምረት እየሰሩ ነው ብለዋል ዛሬ ላይ አሸባሪው የፌቱላ ድርጅት የተዳከመ ቢሆንም ኢትዮጵያን ጨምሮ በሌሎች ሀገራት እየተንቀሳቀሰ ይገኛል ብለዋል አምባሳደሯ ቱርክ በኢትዮጵያ ከፍተኛ ኢንቨስትመንት ካደረጉ ሀገራት መካከል አንዷ ስትሆን የጨርቃጨርቅና የኤሌክትሪክ ማስተላለፊያ ገመዶች ማምረቻዎችን ጨምሮ የቱርክ ኩባንያዎች የ የ አምስት ቢሊዮን ዶላር በአፍሪካ ፈሰስ ማድረጋቸውን አናዱሉ አመልክቷል። ውድ የመጠናችን ቤተሰቦች እስከዚች ደቂቃ አብራችሁን ስለሆናችሁና እናመሰግናለን። የዛሬውን መጠነጥር መጠና አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ በቸር